አሁን የምንገኝበት አካባቢ በተለምዶ ሰባ ካሬ እየተባለ የሚጠራው የስደተኞች መጠለያ ጣቢያ ነው። በዚህ የስደተኞች መጠለያ ጣቢያ ከምዕራብ ትግራይ ጨምሮ ከተለያዩ የትግራይ አካባቢዎች በግፍ የተፈናቀሉ ስደተኞች ይገኛሉ። በርካታ ግፍ ተፈጽሞባቸው ከቀያቸው ቢፈናቀሉም ባለው ባልተመቻቸ ስፍራና ባለው የክረምት ወቅት ሳቢያ ለከፍተኛ ችግር መጋለጣቸውን ገልጸውልናል። አሁን ያለው ሁኔታ ከወቅቱ ክረምት ደመሆኑ መሰረት በእርግጥ ችግር አለ። አሁን በጣም ችግር አለ። ዝናብ ይገባብናል። ከላይ ከጎንም ቸነፈር እየገባ ነው። ቤቱ እንዳውም ኦልሞስት በአብዛኛው ቤቶች ከእንዳዎቹ የምንኖርበት ጭቃ ተላብሷል ከውስጡ እና ምናልባት ይሄ ለአንዳንድ ነገር ለብርድና ለአንዳንድ በሽታ ሊዳርግ ይችላል። ብዙ በሽተኞች አሉ፣ ብዙ ህፃውንቶች አሉ፣ ብዙ አረጋውያን ሽማግሌዎች አሉ። ስለዚህ ለእነዚህ የሚያስፈልግ ሁሉ ትሪት የሚደረጉበት ነገር መኖር ይኖርበት ነበር፣ ግን ይህን ያህል አይደለም። ይህ መጠለያ ቦታ ውሃ እየፈሰሰብን ነው። ዝናቡን ሲዘንብ ያው ወደ ቤት እየገባብን ነው ጎርፉ። ዝሮ ዝሮ ኑሮም ምንም የለውም፣ ምንበላውም ብዙ አይደለም። ያው ምንም በራብና በችግር ነው ያለ ነው። ከክረምቱ ጋር የተያዘ የውሃው ፈሳሽ በጣም ነው የሚያስቸግረን ያለው። ከእንዳ ላይ ስለሆን መያዣ የለውም። ውሃ ወደ ወይስም ወደ ደጅም ብትወጪ ውሃ ነው፣ ቤትም ብትገቢ ውሃ ነው። ስለዚህ ሁሉስ ችግር ነው ያለው በጣም። ጠላቶች የንጹሐን ዜጎች ሀብት ዘርፈውና አውድመው እንዲሁም ያገኙትን ሰው ሁሉ በመጨፍጨፍ ህዝቡ ለእንግልትና ስቃይ መዳረጋቸውን የገለጹት ተፈናቃዮቹ አሁንም በጠላት ስር በወረራ በተያዙት የትግራይ አካባቢዎች ላይ የጀኖሳይድ ወንጀሎቹ ተጠናክረው ቀጥለዋል ሲሉም ገልጸውልናል። በእኔ ላይ የደረሰ እና በአካባቢ በህዝቤ ላይ በሁመራ በከተማው ላይ የደረሰ ግፍ በጣም በጣም አደገኛ ነው። ዝም ብሎ ሰው ሳይለዩ ጠላት ማን ነው፣ ወዳጅ ማን ነው፣ ህዝብ ማን ነው፣ እኛን ማን ነው እኛን የሚያስቸግር የሚል ሳይለዩ ያለው በቃ ህዝቡን በከባድ መሳሪያ በመጨፍጨፍ በጣም አሰቃይተዋል። በሳይክል የሚሄደው በሞተር የሚሄደውን ሁላ ላይ ላይ በጀርባው ላይ ከባድ መሳሪያ እያረፈበት ብዙ ነው ስቃይ ሲደርስ ያየ ነው። ህዝቡ ደግሞ እኛ ራሳችን የምንሄድበት ቦታ አጥተን ንብረታችን እንዳለ ተሽከርካሪም ሳይቀር ከሞተር ጀምሮ ማለት ነው ሳይቀር እዛው ዳስ ውስጥ እዛው እንደተው ነው ነው እኛ ምንም አልያዝንም። በእኛ ያደረሱብን ፍሌ ሀይድ አማራና ወረዳ ጸገዴ ነው። ከፍቶቻችን ወርሰው ንብረቶቻችን ወርሰው ምንም ያደረሱብን ግፍ ደግሞ ያው ያገኙትን እየገደሉ የጀኖሳይድ እየከፈቱብን ስንት ግፍ ብቻ ተፈጽሞብናል በእኛ ላይ። አሁንም ጀኖሳይዱ አልቀነሰም ጨመረ እንጂ እዛ የተሰናቸው የመጣን ሰዎች አሁንም በህይወት እንደሌሉ ነው የምናውቀው። እጅግ ፈታኝ ጊዜያት እያሳለፉ የሚገኙት ተፈናቃዮቹ ወደ ቀደመ ኑሯቸው ለመመለስ አንድ ነገር ይጠይቃሉ። ጠላቶች ምዕራብ ትግራይ ጨምሮ በወረራ ከያዙት የትግራይ አካባቢዎች በአስቸኳይ እንዲለቁ ጠይቀዋል። የፌዴራል መንግስትና የአማራ ሻዕቢያ ሆነው አብረው ሆነው በወረራ ይዘውት መንገድ ከዚህ ከዛላምበሳ ጀምረው መሬታችን እኮ ተይዘዋል። በምዕራብ በኩል አሁን በራሳችን መሬት እያለ ጠላት እኛ ሰላም እንፈልጋለንና እሺ እንታርቃለን ብንል አያምርም፣ ትክክለኛ በህግም አይደገፍም። መሆን ያለበት መጀመሪያ የተያዘውን በኃይል መሬታችን መለቀቅ መቻል አለበት። ከያ በኋላ ነው እኛ ለሰላም ድርድሩ። ካሳ እኮ አይደለም አሁን መጀመሪያ ካሳ ካሰን አይደለም ነው ያ ባለ ህግ ይጨርሰዋል። እኛ አሁን መጀመሪያውኑ መሬታችን ይልቀቅ፣ የያዘውን ቤታችን የያዘውን የልማት ቦታችን ይልቀቅልንና ህዝቡ ተመልሶ በየልማቱ ተሰማርቶ እንዲሰራ ነው እኛ የምንፈልገው። በአስቸኳይ ተለ ብሎ እንዲወጣልን እኛ እንፈልጋለን። እኛም እዚህ ከፍተን መረን ስላለ አገራችን ገብተን ኑሯችን ለመመስረት እሱ ግን በቅልጥ ተለ ብሎ መውጣት አለበት። እኛም እሱ ከወጣ እኛም ወደ ቤታችን ተመልሰን የነበርነው ኑሮ ለመመስረት እንፈልጋለን።